بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الكريم صلوات الله رب وسلامه عليه وعلى آله وصحبه أجمعين. وبعد، السلام عليكم ورحمة الله وبركاته. ودي يتكبراتشو يا حاني بيتسابوت انديتناتشو حاني تيوب بيتسابوت سلاماتشو يبزالي انديتناتشو سلام ناتشو باي اني قال الحمد لله. يا سلام، بردو برد عيد الله، لا حول ولا قوة إلا بالله. بطعم نومي بردو بطعم، سبحان الخالق. انديت ناتشو انانتقى برد الله ويسي الله من ياقى بيتشانوي حالاق نا بطعم نو. يا الله سبحانه وتعالى تعمرنا نفاس ونديت ندم يورد للنايو انشلم النايو مايدو او النايو. سبحان الله، جو بلو راساتنا يسيار في بيتشانو نفاس يمنا وكو يمكو كالله تعمرات وش مكاكل كالله تعمر وست مكاكل عندونو. اياتشو سفراتشن لا إله إلا الله أمرو تردو بد أمرو مي وردو بد أم نفاسو راسو. بسم الله، يا الله سبحانه وتعالى قدرانا ويهو لم يستنتن سودنبو تعمر الله سماياتنا مدرن سيفتر الله عز وجل عندما الناس تنتنا ونجي زم بلو عيد الله تشارك الناس أحي سيفتر من دزيو أتاس تنتنو من دي لنا لعيد سماياتنا مدرن عيتاتشو تعلمنا برحان لليتنا نقاتنا عيتاتشو أتاس تنتنو ميلانا لعيد الله عز وجل. او ሁሉንም ታምር በዚች ምድር ላይ የምናየው ታምር ሁሉ ያአላህ ብቸኝነትን እንደምናስተነተን ነው። ያአላህ ሱብሃነሁ ወተዓላ አዘወጅል ቻይነትን ብቸኝነትን ቁዋውን ለናስተነተን ነው። ሱብሃነል ኻሊቅ እና አታስተነተን ወይ ለናልና እስኪ ሁላችንም ለናስተነተን ይገባል ሐቂቃ። እስኪ ወደ ሰማይ ቀና ብለን አይተን የሚሰማን ስሜትን ራሳችንን እንፈትሽ። ሐቂቃ ምን አይነት ስሜት ነው የሚሰማን? ጨረቃውን ማለት ፀሐዩን ዝም ብለን ስናየው ዳመናውንም ስንመለከት የሚሰማን ስሜቶች አለ ውስጣችን። የሆነ ዝም ብላችሁ ወደ ውጭ አይታችሁ አልቅሳችሁ አታቁ? በቃ ያአላህ ተአምርን ዝም ብላችሁ ወደ ውጭ ስታዩ የምታለቅሱ የላችሁ? እኔ እንባይ ነው የሚቀር በጣም ነው ማለቅሰው። ማለት የሆነ ተአምራተው ተአምራቶቹ ወደ ሰማይ ስናይ ራሱ ሱረተል ሙልክ ላይ እንደሚገልጽን ከሰማይ ምንም ነገር እንከንን አናይም። ሱብሃንአላህ ድክድክ ያለ በቃ ሚያምር ውስጣችን የሆነ ስሜት የሚሰማን ነገር አይነት ነው የሚሰማንና የሆነ ስሜትን እናገኛለን። ሐቂቃ የሆነ ስሜትን እናገኛለን። አየሩ ነፋሱ ስናይ ያአላህ ሱብሃነሁ ወተዓላ ፍጥረታትን ስናይ ሱብሃንአላህ ዛፎቹ በቃ ብዙ ነገር የምናስተነትን ነገር አለ። ያ ነገር ሁሉ ለኛ የሆነ ነገር የሚሰጠን ነገር አለ። የሆነ ተአምር አለው። ውስጣችን እርካታ እናገኛለን። የሆነ በቃ ዛፎች እንደዚህ ያሉበት ቦታ ሄደን ተቀምጠን ራሳችን سنፈትሽ የሆነ የምናገኘው ነገር የለ? በቃ የሆነ እርካታን ዝም ያለበት ቦታ سنሄድ ራሱ የራሳችን ማንነትን እንደምንፈትሽ የራሳችን ማንነትን እንደምንና ያድርገናል። እኔ ማን ነኝ የሚለው ነገር እንደምናስተነትን ያድርገናልና በጣም ያምር እና በጣም የሚገርም ያአላህ ተአምር ነው።
አላህ አዘ ወጀል የሱ ፍጥረታትን ከሚያስተነትኑ አስተነትነው ደግሞ ከሚማሩበት ባሮች አላህ ያድርገን። ሀቂቃ አላህ አዘ ወጀል ተማር ያለው በትንሹ ይማራል። ትልቅ እውቀትን ስለሰበሰብን አይደለም እወቅ ያለው፣ በትንሹ ብዙ ነገር ያውቃልና የአላህ ሱብሓነሁ ወተዓላ አዘ ወጀል ተአምራትን ሁሉ ማስተነተን አለብን። እስኪ እዩት፣ አዋፋቶች፣ አየሩ ብርዳማ ነው። ንፋሱ ራሱ በጣም ብርድ ነው። ሱብሓነላህ፣ ንፋሱ፣ ብርዱ፣ ይህ ሁሉ የአላህ ተአምር ነው። አላህ ሱብሓነሁ ወተዓላ መልካሙን ሁሉ ይወፍቀን፣ ከክፉ ከነፋስ ክፉዋን ደግሞ አላህ ይጠብቀን። ሰማያት በሰማያትም በምድርም ያለ ሁሉ ተስቢህ ያደርጋሉ፣ አላህን ያስተነትናሉ። በቃ አስተነትን አላህን ተስቢህ ያደርጋሉ። ይሰብሁነ ቢሐምድ ረቢሂም ይለናል እኮ። ነገር ግን እናንተ አታቁም ይለናል። አዎ ዛፎች፣ አዋፋት፣ ሁሉም አላህን ያስተነትናል፣ አላህን ያጠራሉ፣ ተስቢህ ያደርጋሉ። እኛ ግን አናቅም እንዴት ተስቢህ እንደሚያደርጉ እኛ አናቅም። ግን ማንኛውም ነገር ምንም ነገር የለም አላህን ተስቢህ የሚያደርግ ነገር ቢሆን እንጂ ነው ያለን አላህ አዘ ወጀል። በቃ ሁሉም ተስቢህ ያደርጋል፣ ሁሉም ይንቀሳቀሳል፣ ሁሉም የአላህ ሱብሓነሁ ወተዓላ ሱብሓነላህ ወልሐምዱሊላህ ወላ ኢላሀ ኢላላህ ወላሁ አክበር ወላ ሀውለ ወላ ቁወተ ኢላ ቢላህ የሚል ነገር እንጂ አናገኝም። ሱብሓነል ኻሊቅ። ስለዚህ እኛም ደግሞ አስተነትነን አላህን ተስቢህ፣ ተህሊል፣ ተህሚድ ከሚያድርጉ ባሮች ያድርገን። አዋፍቶች ራሱ አያችሁ አላህን ተወክለው ይወጣሉ። ውስጣቸው ጠግበው ሆዳቸው ጠግበው ደግሞ ወደ ቤታቸው መመለስ ባለባቸው ሰዓት ይመለሳሉ። ሱብሓነል ኻሊቅ። እና ይህንን ተአምርን እንደምናስተነትን ነው ሰማያቱን፣ ምድሩን፣ ጨረቃውን ሁሉም ነገር የአላህ ተአምራትን ሁሉም ነገር እንደምናስተነትን ነው የሚፈልገው። እና ዛሬ ትንሽ ይሄንን ነገር ላካፍላችሁ ብዬ ነው። በጣም ብርድ ነው፣ ውጪ ነው ያለሁት፣ በጣም ብርዶኛል። ሱብሓነል ኻሊቅ፣ ሱብሓነላሂ ልዓዚም፣ ሱብሓነላሂ ወቢሐምዲሂ፣ ሱብሓነላሂ ወቢሐምዲሂ ዓደደ ኸልቅሂ ወሪዳ ነፍሲሂ ወዚነተ ዓርሽሂ ወሚዳደ ከሊማቲሂ። ሱብሓነላህ፣ ሱብሓነል መሊከል ሙልኩ። በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን። ውድ የሀኒ ቲዩብ ቤተሰቦች ሰላማችሁ ይብዛልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ፊ አማኔላ። ባይ ባይ።